ሰላም ጤና ይስጥልን ዕለታዊ ዜና እናሰማለን ከዜናው ጋር ደጀኔ ጉታማ ነኝ ለአርቲስት ጫሉ ሁንዴሳ መታሰቢያ ይውላል የተባለው ሐውልት መፍረሱ ተመለከተም የአርቲስት ጫሉ ሁንዴሳ መገደልን ተከትሎ የብልጽግና ባለስልጣናት ለአርቲስቱ መታሰቢያ ይውላል በማለት አፍሪካ ፓርክ ተብሎ በመጠራ ቦታ ላይ በሀገሪቷ የመጀመሪያው የተባለለትን ሐውልትና ሙዚየም ለመገንባት መሰረተ ድንጋይ ማስቀመጣቸው ይታወሳል። ይሁን እንጂ በአዳነቻ ቤቤ የሚመራው የፍንፍኔ ከተማ አስተዳደር ቆየት ብሎ ለመታሰቢያ ሐውልቱና ሙዚየሙ የተመደበውን በጀት በመቀነስ ደረጃውን ያልጠበቀ ሐውልት ሰርተው እንደነበር መግለጻችን ይታወሳል። አሁን በመጨረሻም የአማራ ክልል ብልጽግናና ኢዜማ ያሰሙትን ተቃውሞ ተከትሎ ለአርቲስት ጫሉ ሁንዴሳ ተሰርቷል የተባለው ሐውልትም መፍረሱን የአይን እማኞች ገልጸዋል። የፍንፍኔ ከተማ ከንቲባ አዳነች አቤቤ ወደ ከንቲባነት እንደመጣች የሐውልቱና የሙዚየሙ አስፈላጊነት አይታየኝም ብላ መናገሯን ውስጥ አዋቂ ምንጮች ይገልጻሉ። ምርጫን በተመለከተ በቅርቡ የአማራና የኦሮሚያ ብልጽግና ፓርቲ ከፍተኛ የአመራር አባላት ባደረጉት ስብሰባ ላይ በፓርቲው ጽህፈት ቤት ኃላፊ ቢናልፍ አንዷለም የተመረው የአማራ ክልል ብልጽግና የኦሮሚያ ክልል ብልጽግናዎችን ብቃት የሌላቸው በማለት መወረፋቸውን መግለጻችን ይታወሳል። የኦሮሚያ ብልጽግና ኦሮሚያ በፍንፍኔ ላይ ያለው ጥቅም ይጠበቅለታል የሚባል ነገር በፍጹም ማንሳት እንደሌለበት የአማራ ብልጽግናዎች ማስጠንቀቀዋል። ጉዳዩን ማንሳት መፈለጋቸውንና አለመፈለጋቸውን ከምርጫው በፊት ግልጽ እንዲያደርጉ ማሳሰቢያ እንደተሰጣቸው ውስጥ አዋቂ ምንጮችን ዋቢ በማድረግ መዘገባችን አይዘነጋም። የአርቲስት ጫሉ ሁንዴሳ የመታሰቢያ ሐውልት እንዳይሰራ ከተቃወሙት የአማራ ብልጽግና ፓርቲ ከፍተኛ የአመራር አባላት መካከል አንዱ የሆነው ዣንጥራር አባይ ከከተማው መስተዳድር ካቢኔ ውቅና ውጪ ከወይዘሮ አዳነች አቤቤ ጋር በመተባበር ለአማራ ባህል ማዕከል ግንባታ የሚውል 42200 ካሬ ሜትር ከቅርቆስ ክፍለ ከተማ አዘጋጅተው አብይ አህመድ ባለበት ለአማራ ክልል መስተዳድር አገኘው ተሻገር አስረክበዋል። የአሜሪካ ማቀብን ተከትሎ የኢትዮጵያ የሞባይል አገልግሎትን የገዛው ሸሪክ ኩባንያ የገንዘብ ብድር ገጥሞታል ተባለም። በተያዘ ዜና የተጣለው ማቀብ በዓለም ባንክ እንዲሁም በዓለም ገንዘብ ድርጅት ውሳኔዎችም ላይ ጫና ይኖረዋል ተብሏል። ዝርዝር ዘገባ አዘጋጅተናል ነስረዲን ሁሴን። አሜሪካ በኢትዮጵያ ላይ ማቀብ መጣሏን ተከትሎ የኢትዮጵያ ቴሌኮም አገልግሎት ድርሻን በቅርቡ ለመግዛት የተስማማው የቮዳፎን ግሩፕ የብድር ችግር ገጥሞት ተባለ። ኢትዮጵያ መንግስት ዝቅተኛ ነው በተባለው ዋጋ ሁለት ዋና ተጫራቾችን ብቻ በነበሩበት ውድድር የሀገሪቱን ግንባር ቀደም ኩባንያ የሞባይል አገልግሎት ድርሻ ባለፈው ሳምንት መሸጡ ይታወቃል። ቮዳፎን፣ ቮዳኮም እና ሳፋሪኮም ሸሪክ ኩባንያዎች ጫረታውን ከአንድ የኤምቲኤን የቻይና ቡድን ኩባንያ ጋር ተወዳድረው ማሸነፋቸው ተዘግቧል። ሽያጩን የወሰደው ኩባንያ የዩኤስኤድ ኢንቨስትመንት በሀገሪቱ መቆሙን ተከትሎ ፈተና ገጥሞታል ተብሏል። ኩባንያው የአገልግሎቱን ባለቤትነት ለማግኘትና ማስፋፊያ ለመተግበር 500 ሚሊዮን ዶላር ለመበደር ያሰበው ከአሜሪካ ነበር ያለው ብሉምበርግ። በኢትዮጵያ ላይ የተጣለው የማቀብ ዝርዝር ይፋ ባለመሆኑ የአሜሪካ ሀገር የሆኑ ድርጅቶች በምን መልኩ እንደሚቀጥሉ አቅጣጫዎች ከፕሬዚደንት ጆ ባይደን በመጠባበቅ ላይ ይገኛሉ ተብሏል። ምንጮችን መሰረት አድርጎ ብሉምበርግ እንደዘገበው ኩባንያው የሚገጥመው ፈተና ግን የፋይናንስ እንጂ ከፍቃድ ጋር የተገናኘ አይሆንም ተብሏል። ብሉምበርግ በጉዳዩ ላይ ኩባንያውን ሀሳብ እንዲሰጠው ላቀረበው ጥያቄ መልስ ሳያገኝ መቅረቱን ዘግቧል። በተያዘ ዜና የአሜሪካ ውሳኔ ኢትዮጵያ ላይ የተጣለው ማዕቀብ በዓለም ባንክ እንዲሁም በዓለም ገንዘብ ድርጅት ውሳኔዎች ላይም ጫና ይኖረዋል ተብሏል። ቡድኑ 850 ሚሊዮን ዶላር የፍቃድ ክፍያ የሚከፍል ሲሆን
ለሚቀጥሉት 10 አመታት 8.5 ቢሊዮን ያህል መዋለን ወያፈሳል ተብሏል። ስምምነቱ ለ15 አመት የተደረገ መሆኑ የተዘገበ ሲሆን የሽያጩ ድርሻ በአብዛኛው ኬንያ መቀመጫውን ያደረገው ሳፋሪኮም የተባለ የቡዳፎን ሸሪክ ይዞታል መባሉን ቡልምበርግ ዘግቧል። ኢትዮጵያ በጣም አትራፊ በሆነ የሚታወቀው ድርጅቷን ድርሻ ቢያንስ በ1 ቢሊዮን ዶላር የፍቃድ ክፍያ በታች ሽያጭ ማድረጓን ተከትሎ ሀገሪቱ ከፍተኛ የውጭ ምንዛሬ ጥረት ውስጥ ትገኛለች ተብሏል። ኢትዮጵያ አሁንም ቀሪ 2 ሽያጮችን ለማድረግ ሐሳብ እንዳላት ብሉምበርግ ዘግቧል። በእስር ላይ የሚገኙት የባልድራስ አመራሮች በእጩነት ተመዝግበው መጪውን አገር አቀፍ ምርጫ መወዳደር እንዲችሉ ተወሰነም። በእስር ላይ የሚገኙት የባልድራስ ከፍተኛ የአማራር አባል የሆኑት እስክንድር ነጋ፣ ስንታየው ቸኮል፣ ቃላብ ስዩምና አስካለ ደመሌ መጪውን ምርጫ በእጩነት ተመዝግበው መወዳደር እንደሚችሉ የፌደራል ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት ግንቦት 16 ቀን 2013 ዓ.ም ተመረጠ በዋለው ችሎት ላይ ወስኗል። ይህንን ውሳኔ የሰሙ የኦሮሚያ ክልል ነዋሪዎች ተመሳሳይ ጥያቄ ከዚህ ቀደም በኦሮሞ ነጻነት ግንባር አማራሮች ተጠይቀው ምርጫ ቦርድ ጥያቄውን ውድቅ እናደረጉን አስተውሰው ድርጊቱ በኦሮሚያ ውስጥ ከፍተኛ ተቀባይነት ያላቸውን የኦሮሞ ፌደራላዊ ኮንግረስንና የኦሮሞ ነጻነት ግንባርን ከምርጫው ገፍቶ ለማስወጣት የተሰራ ድራማ ነው ብለዋል። የቀድሞ የቅንጅት ከፍተኛ አማራርና ያሁኑ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደክሳ የህግ ባለሙያ ከመሆኑ አልፎ ከዚህ ቀደም የፌደራል ፍርድ ቤት ዳኛ ሆና በማገልገል ልምድ ያላት በመሆኑ ህጉ አይጠፋትም ብለዋል። ኦሮሚያ ውስጥ በሚገኙ ሁሉም የምርጫ ጣቢያዎች እጩዎቻቸው የታሰሩባቸው የኦሮሞ ነጻነት ግንባርና የኦሮሞ ፌደራላዊ ኮንግረስን መዋቅራዊ በሆነ መንገድ ከምርጫው ገፍተው ለማስወጣት ስለው የኦነግን ጥያቄ ውድቅ አድርጓል በማለትም አብራርቷል። የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ የሆኑት አቶ በቴ ሁርጌሳ የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር የካቲት 16 ቀን 2013 ዓ.ም በነበረው ስብሰባ ላይ የፍርድ ቤት ውሳኔ ሳይተላለፍባቸው በፖሊስ ጣቢያና በእስር ቤት ያሉ አባሎቻቸው በመርጫ መሳተፍ እንዲችሉ ምርጫ ቦርድን ጠይቀው ጥያቄያቸው በመርጫ ቦርድ ውድቅ መደረጉ ይታወሳል። አቶ በቴርጌሳ በወቅቱ ማንኛውም ሰው በፍርድ ቤት ካልተወሰነበት በቀር ነጻ ሆኖ የመቆጠር መብት እንዳለው አስተውሰው ነበር። አክለውም በኦሮሚያ ውስጥ ወደ 50 ሺህ እስረኞች መኖራቸውን ተናግረው ከነዚያ ውስጥም ፍርድ ቤት በነጻ እንዲለቀቁ ከአንድ አምስቴ ስድስቴ የጻፈላቸው አማራሮች አቃቤ ሕግ እነዚህ ሰዎች ላይ ክስ የለኝም ብሎ ፋይላቸውን የዘጋው እንደነ ሚካኤል ቦረና፣ ኬነሳ አያናና ኮሎኔል ገመቹ አያና ያሉ አማራሮች እንዲሁም ፍርድ ቤት ቀርበው ክስ ያልተመሰረተባቸው በሺዎች የሚቆጠሩ በየደረጃው ያሉ የኦነግ አማራሮች መኖራቸውን ተናግረው ነበር። በዚህ መሰረት ለአማራሮቻቸው መፍትሄ እንዲሰጥና በእጩነት እንዲመዘገቡ እንዲፈቀድ ምርጫ ቦርድን ጠይቆ ነበር። የኦነግ የህዝብ ግንኙነት ኃላፊ አቶ በቴ ዮርጌሳ በህግ ወይንም በፍርድ ቤት ውሳኔ የመመረጥ ወይም የመምረጥ መብቱ ያልተገፈፈ ሰው በእጩነት መቅረብ እንደማይችል ህጉ ይደነግጋል በማለት መከራከራቸው ይታወሳል። ይሁን እንጂ የምርጫ ቦርድ ሰብሳቢ ወይዘሮ ብርቱካን ሚደክሳ ባጭሩ አይችልም፣ ህጉ አይፈቅድም የሚል የተሳሳተ ምላሽ መስጠቷ አይዘነጋም። በትላንትናው ዕለት ሰበር ሰሚ ችሎት ለባልደራስ የወሰነው ውሳኔ ይህ የምርጫ ቦርድ ምላሽና ውሳኔ የተሳሳተ የተዛባና ፍትሃዊ ያልሆነ መሆኑን አረጋግጧል ተብሏል። የምርጫ ቦርድ ምላሽ ሁሉም እጩዎቻቸው በመባል መልኩ በእስር ላይ ያሉትን የኦሮሞ ፌደራላዊ ኮንግረስ እና የኦሮሞ ነጻነት ግንባርን ከምርጫ መዋቅራዊ በሆነ መንገድ ገፍቶ ለማስወጣት ያለመ ነበርም ተብሏል።
የአሜሪካው ፕሬዝዳንት ጆ ባይደን እና የግብጹ ፕሬዝዳንት አብዱል ፈታ አልሲሲ በአባይ ግድብ ጉዳይ ዙሪያ መወያየታቸው ተዘገበ። ሁለቱ አመራሮች ስለ አባይ ግድብ አንስተው መወያየታቸውን ከፕሬዝዳንት ባይደን ጽፈት ቤት የወጣው መግለጫ አመልክቷል። የዋይት ሃውስ መግለጫ እንደሚያመለክተው ጆ ባይደን በቅርቡ ጋዛ ውስጥ ተከስቶ የነበረውን ግጭት ለማስቆም ግብጽ ከአሜሪካ ጋር በመናበብ በሸምጋይነት ለሰራችው ስኬታማ የዲፕሎማሲ ስራ ምስጋናቸውን መግለጻቸው ተዘግቧል። ውይይቱ በስልክ የተደረገ ሲሆን ፕሬዝዳንት ባይደን የአባይን ውሃ በተመለከተ ግብጽ ያላትን ስጋት እንደምረዱ ገልጿል ያለው የዋይት ሃውስ መግለጫ ነው። ፕሬዝዳንት ባይደን በጉዳዩ ዙሪያ የግብጽን የሱዳንንና የኢትዮጵያን ህጋዊ ፍላጎቶችን የሚያሟላ ዲፕሎማሲያዊ መፍትሄ እንዲያገኝ የአሜሪካ ፍላጎት መሆኑን እንደገለጹም ተጠቁሟል። ሮይተርስ የግብጽ ፕሬዝዳንት ጽፈት ቤት ያወጣውን መግለጫ ጠቅሶ እንደዘገበው ሁለቱ ፕሬዝዳንቶች የሁሉንም ወገኖች የውሃ ልማት መብቶችን የሚያስከብር ስምምነት ላይ እንዲደረስ የሚያስችል የተጠናከረ ዲፕሎማሲያዊ ጥረት ለማድረግ ተስማምተናል ብለዋል። ግብጽና ሱዳን የግድቡን ውሃ ሙሌት በተመለከተና በሌሎች ጉዳዮች ላይ አስገዳጅ ስምምነት ሳይደረስ የውሃ መሙላት ስራው እንዳይከናወን በተደጋጋሚ ገልጸዋል። ኢትዮጵያ በበኩሏ ስምምነቱን እንደ ቅድመ ሁኔታ ማስቀመጥ ኢትዮጵያ በተፈጥሮ ሀብቷ ላይ የመጠቀም መብቷን የምጥስ ነው በማለት እንደማትቀበለው ማሳወቋ ይታወሳል። የተባበሩት አረብ ኤሚሬትስ የኢትዮጵያና የሱዳንን የድንበር ውዝግብ ለመሸምገል የሚያስችል እቅዶችን አቀረበች። የኢትዮጵያና የሱዳን የድንበር ውዝግብ በ2020 መጨረሻ ላይ የጀመረ ሲሆን የሱዳን መከላከያ የኢትዮጵያ ሚሊሻዎችን አልፈሻቃ ከተባለ ግዛት ላይ በማንሳት መቆጣጠሩ ይታወሳል። ሱዳን ግንቦት 15 ቀን 1902 ዓመተ ምህረት በወቅቱ አካባቢውን በቀኝ ገዥነት በማስተዳደር ላይ በነበረችው እንግሊዝ መካከል በተደረገው ስምምነት መሰረት በኢትዮጵያና ሱዳንን ድንበር ሆኖ እንድቀመጥ ትፈልጋለች። ኢትዮጵያ በበኩሏ ሱዳን በ1972 ዓመተ ምህረት በሁለቱ ሀገራት መካከል ተካሂደው በነበረው የግንዛቤ ልውውጥ ስምምነት መሰረት ሱዳን የተቆጣጠረችውን መሬት ለቃ በመውጣት ድርድር ማድረግ አለባት ማለቷ ይታወሳል። ውዝግቡን ለመፍታት የተባበሩት አረብ ኤሚሬትስ የብዙ ሚሊዮን ዶላር መዋለ ንዋይ ፕሮጀክቶችን ጭምር እንዳቀረበችም ተነግሯል። ሱዳን መጀመሪያ ድንበሩ በ1902 ዓመተ ምህረት ስምምነት መሰረት ሊሰመር ይገባል በማለቷ የተባበሩት አረብ ኤሚሬትስ የአስታራቂነት ሚናዋ እንዳቋረጠች የሳውዲ ሚዲያዎች ዘግቧል። በመሆኑም የተባበሩት አረብ ኤሚሬትስ የኢትዮጵያንና የሱዳንን የድንበር ውዝግብ የመሸምገል እቅዶቿን ማቋረጧ ተዘግቧል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያ በቃ። መልካም ቆይታ።